ቴሌግራም ላይ እንዴት ማንንም ሰው ግሩፕ ውስጥ አድ እንዲያደርገን ማድረግ እንችላለን? እንዴት ከአንድ በላይ ቴሌግራም አካውንት በአንድ አፕ መክፈት እንደምንችል ቴሌግራም ላይ ብዙ ጊዜ ብር እየበላ ተቸግረናል። ሌላው የሚገርመው ፊቸር ደግሞ ሎኬሽናችንን መላክ እንችላለን። ዛሬ ይዤላችሁ የመጣሁት ስለ ቴሌግራም 10 ምርጥ ነገሮች ናቸው፣ አስገራሚ ነገሮች ናቸው። አይ ሆፕ እንደምትወዱት ተስፋ አደርጋለሁ። ይመቻችሁ። ስኬጁል ሜሴጅ በመንፈልግበት ቀንና በመንፈልግበት ሰዓት እንድንልክ ያደርገናል። ሳይለንት ሜሴጅ ምንድነው? አንዳንድ የምንልክላቸው ሰዎች ተኝቶ ሊሆን ይችላል፣ ሜቢ ስራ ላይ ሆኖ ሊሆን ይችላል። So send with silent message ስንለው ምንድነው የሚያደርገው? ለሚላክለት ሰውዬ ድምጽም ሆነ ቫይብሬት ሳይሰማ እንዲልክ ያደርጋል። የምንፈልግበት ኮንታክት እንገባና ከዛ send with silent እንለዋለን። እዚህ ጋር ደግሞ እንዴት ስኬጁል ሜሴጅ እንደምንልክ ነው። ያው send በተኗን ነው የምንጫነው። ከዛ በምንፈልግበት ቀን ሰዓት ሞላና send እንለዋለን። ሌላ የሚገርመው ፊቸር ደግሞ ሎኬሽንን ሼር ማድረግ ነው። አሁን እኔ ያለውበት ቦታ ሰው ቀጥሬ ሊሆን ይችላል። እኔ ያለውበት ቦታ ያ ሰው እንዲመጣ ከፈለኩኝ የኔ የሎኬሽኔን ለዛ ሰው ይልክለታለሁ። ከቮይስ ሪከርደሯ ከጎን ያለችዋን እሷን እንጫናለን። ከዛ በኋላ ሎኬሽን ሚላለ ሎኬሽን ሚለውን ነካልና ከዛ እዚህ ጋር ኢኔብል እንለዋለን ጂፒኤሳችንን እንዲከፍትልን። ኦን ካደረግን በኋላ ያው ያለውበትን ጂኦግራፊካል ኤሪያ ያለውበትን ሎኬሽን ልከናል ማለት ነው። ይሄንን ይመስላል። ቴሌግራም ላይ ብዙ ጊዜ ብር እየበላ ተቸግረናል። እሱን ለማስተካከል ሜኒውን ገባና ከዛ ሴቲንግ ከዛ ዳታ ኤንድ ስቶሬጅ የሚላለ when using mobile data የሚለውን ኦፍ ማድረግ ነው። ቴሌግራም ላይ እንዴት ማንንም ሰው ግሩፕ ውስጥ አድ እንዲያደርገን ማድረግ እንችላለን? በመጀመሪያ ሜኒው እንገባለን። ከዛ ሴቲንግ ፕራይቬት ኤንድ ሴኩሪቲ የሚለውን ጫንና ግሩፕ የሚላለ ግሩፕ የሚለውን ነካና ማይ ኮንታክት የሚለውን እንጫናለን። ከታች ኔቨር አለው የሚለውን እንጫንና ኔቨር አለው የሚለውን እንጫንና ኮንታክታችንን እናስገባና የራይት ምልክቷን እንጫናለን። እንዴት ከአንድ በላይ ቴሌግራም አካውንት በአንድ አፕ መክፈት እንደምንችል አሳያችኋለሁ። ሜኒው እንገባለን። ከዛ እዚህ ጋር ቀስት ምልክቷን ነካና አድ ኮንታክት የሚላለ ከዛ የሁለተኛ ሲም ካርዳችንን ቁጥር እናስገባለን። ከዛ በኋላ ራይታን ነካና ቬሪፊኬሽን ኮድ ሞላለን። ይሄው እንደምትመለከቱት ሁለት አካውንት ሆኗል ማለት ነው። add nearby people and group የሚለው ደግሞ ምንድነው? እኛ ባለንበት አካባቢ ወይ ባለንበት ኤሪያ ግሩፖች ከተከፈቱ እዛ ግሩፕ ውስጥ እንዴት ጆይን እንደምናደርግ ነው የምናየው። ይሄን ስንል ግን ስልክ ሼር አያደርግም፣ ስልካችን ሼር አይደረግም። ሜኒው እንገባለን። ሜኒው ከነካን በኋላ ኮንታክት find nearby people የሚላለ ነካና turn on አድርገነው ሎኬሽናችንን እናበራለን። ከዛ በኋላ እዚህ ጋር እንደምታዩት በእኛ ጂኦግራፊካል ኤሪያ ውስጥ ያሉትን ግሩፖች ነው የሚያመጣልን ማለት ነው። ከዛ እዛ የፈለግንበት ግሩፕ ውስጥ ጆይን ማድረግ እንችላለን ማለት ነው በቀላሉ። በዚህ የምንመለከተው እንዴት ቴሌግራም አካውንታችን እንዴት ሎክ እንደምናደርግ ነው። ሜኒው እንጫናለን። ሜኒው ከተጫነን በኋላ ሴቲንግ ምትላን ነካና ከታች ፕራይቬሲ ኤንድ ሴኩሪቲ የሚላለ እሱን እንጫናለን። ከታች
ፓስኮድ ሎክ ሚላለ እሷን ኦን እናረጋትና ፓስወርዳችንን እናስገባለን ድጋሚ እዚህ ጋር ሞላለን ራይት ምልክቷን እንነካለን አውቶ ሎኩን ዲሴብል እናደርገው ምክንያቱም በየሆነ ታይም ኢንተርቫል ውስጥ ራሱ ሎክ እንዳያደርግብን ይሄንን መንገድ እንጠቀም አሁን እንደምታዩት ሎክ ሆኗል ማለት ነው ሌላ ይሄ የሚገርመው ደግሞ ቴሌግራም ላይ እንደምናቀው ሜሴጅ ከላከን በኋላ የላክነው ሜሴጅ ማጥፋት እንችላለን ግን በዚህ አዲሱ ቴሌግራም ፕላስ ሜሴንጀር የላኪውን ሜሴጅ እንዴት እንደምናጠፋ አሳያችኋለሁ በመጀመሪያ የምንፈልግበት ኮንታክት ላይ እንገባና የሆነ ቴክስት እንልክለታለን አሁን እኔ ሁለት አካውንት ነው ያለኝ እዚህ ጋር ስዊች አድርግና ወደ ሌላኛው አካውንት ገባና ያው እንደምታዩት ቴክስቱ ገብቶልኛል ሶ ቴክስቱን ላይ እጫንና ከዛ የዲሊት ምልክቷን እንነካለን የሚለው also delete የሚለውን እሷን ጫንና ኦኬ እንለዋለን ያው እንደምትመለከቱት ቴክስቱ ጠፍቷል ማለት ነው እንዴት የማንፈልገውን ስልክ ኖቲፊኬሽን ማጥፋት እንችላለን ወይም ሳይለንት ማድረግ እንችላለን ያው ብሎክ ከማድረግ ሳይለንት ማድረጉ it's better እንፈልግበት ኮንታክት ላይ እንገባና ኖቲፊኬሽኑን ኦፍ ማድረግ ነው ማታ ማታ ስንጠቀም አይናችን እንዳያመን ናይት ሞድ አለች እሷን ኢኔብል በማድረግ አይናችንን መጠበቅ እንችላለን ማለት ነው ሴቲንግ እንገባና ከዛ በኋላ ቻት ሴቲንግ ሚላለ ወደ ታች ወርደን ከዛ የምንፈልገውን ቴም መርጣለን ማለት ነው ይሄው እንደምታዩት ዳርክ ሆኗል ከዛሬ ቪዲዮ ጥሩ ነገር እንደተማራችሁ ተስፋ አደርጋለሁ ሐሳብ አስተያየታችሁን ጻፉልኝ ይመቻችሁ